ሸማቾች በሀገር ውስጥ ለተመረቱ ምርቶች የሚሰጡት ቦታ እንብዛም እንዳልነበር በተደጋጋሚ ሲነገር ቆይቷል። ለዚህም ታዲያ በአንዳንዶች የጥራት በሌሎች ደግሞ የውበት ጉዳይ እንደ ችግር ጎልቶ ይነሳል። ከጥቂት ዓመታት በፊት የሀገር ውስጥ ምርቶችን ገዝቶ ለመጠቀም ሲያመነቱ የነበሩ ሸማቾች ከቅርብ ጊዜያት ወዲህ ግን እነዚህ ምርቶች ምርጫቸው በማድረግ ሲጠቀሙ መመልከት አሁን እየተለመደ መጥቷል። ለዚህም ምርቶች የሚመረቱበት የጥራትና የውበት ደረጃ ላቅ ማለት እንደ ምክንያትነት ይጠቀሳል። በአገራችን የምንፈልገው ነገር ጥራቱን በጠበቀ መንገድ ከዚህ በፊት የምናያቸው የአገራችን ምርቶች እቃዎቻቸው ጥሩ እንኳን ቢሆኑ ውበት ግን አልነበራቸውም እና ተፈላጊነታቸው በጣም የቀነሰ ነበር። ዛሬ ያየናቸው ነገሮች ፓክድ ተደርገው የሚሸጡት የሚበላ ነገር እንኳን ስታንዳርዱን የተጠበቀ ነገር አይተናል። የሀገር ውስጥ እቃ መመርጣቸው እቃዎች አሉ፣ ማልመርጣቸው እቃዎች አሉ። በርግጥ ግን ደግሞ ከቀደመውና ካሁኑ ካልሽኝ በጣም አሁን የተሻሻለ ነገር አለ። የሀገር ውስጥ እቃን የመጠቀም ማለት ነው እና ጥሩ ባህል አለ ብዬ ነው የማስበው። ከበፊቱ በጣም ለውጥ አለው። በሀገራችን ላይ መሰራታቸውን ሳያዩ አሁን ያለን በፊት በፊኒሺንግ ምናምን ባለው ነገር የሀገር ውስጥ እቃ በጣም ይጣጣል ነበር። አሁን ላይ ግን ቆንጆ ተደርጎ እየተሰራ ስለሆነ ሰውን በተመጣጣኝ ዋጋ ያገኘ ስለሆነ ጥሩ አቀባበል ላይ ነው ያለው። የጥራት ደረጃው በጣም ትልቅ ለውጥ አምጥቷል። ብዙ ስልጠናዎች ይሰጣሉ። የተለያዩ ከመንግስት የሚሰጥ ስልጠና አለ። ከመንግስት ቲቪቲዎች የሚገኙ አሉ። ከተለያዩ ኤንጂዎች የሚገኙ ስልጠናዎች አሉ። ከቀን ወደ ቀን የስራው ጥራት እየጠራ እየሄደ ስለሆነ የሀገር ውስጥ ምርቶችን በመጠቀም ማበረታታቱ የተሻለ ለሁላችንም ጥሩ ነው። በሀገር ውስጥ መመረት እየቻሉ ነገር ግን በርካታ ወጪ ወጥቶባቸው ወደ ሀገር ውስጥ የሚገቡ ምርቶችን ለመተካት የሚሰሩ በርካታ አምራች ድርጅቶች እንደሚገኙ የሚያነሱት ነጋዴዎች፣ ይህም የኑሮ ውድነት እየፈተነ ላለው ሸማች ጥሩ አማራጭ መሆኑን ያነሳሉ። የሚሰሩት ምርቶች በውጪ ደረጃ እየተሰሩ የሚገኙ ናቸው። እንዲሁም ደግሞ ሀገር ውስጥ ያለውን ፍላጎት በደንብ ማሟላት እርካታ መስጠት የሚችሉ ሆነው ተገኝቷል። ከዛም ደግሞ በተጨማሪ የበለጠ ከውጪው የዋጋ ቅናሽ ያላቸው ናቸው። ጥሩ ምቾት፣ የዋጋ ቅናሽ ደግሞ ሰው ካገኘ የሀገር ውስጥን የማይፈልግበት ምንም አይነት ምክንያት የለም። አንደኛ በተመጣጣኝ ዋጋ ማግኘታቸው፣ ሁለት ደግሞ እዚህ ሀገራችን ላይ በመሰራቱ ይመስለኛል። ሀገራችን ላይ እየተሰራ ስለሆነ ያለው በተመጣጣኝ ዋጋ በፊት ከውጭ ነበር የምናገኘው። ከውጭ ደግሞ የመጡትን እቃዎች ለመግዛት ሲሞክሩ በጣም ውድ ነው፣ ኤክስፔንሲቭ ነው። አሁን በተመጣጣኝ ያንን እቃ የሚተካ ስላገኙ ለዛ ይመስላል። እነዚህ በሀገር ውስጥ ተመርተው ለገበያ የሚቀርቡ ምርቶች ታዲያ ከሚኖራቸው የዋጋ ቅናሽ በተጨማሪ አምራችን በማበረታታትና ለውጭ ገበያ የሚወጣውን ወጪ በመቀነስ ለምጣኔ ሀብት እድገት የሚኖራቸው አስተዋጽኦ ቀላል የሚባል አይደለም። በሀገርሽ የምትገዡ ነገር አንደኛ የዶላሩን ፍንትን በራሱ ይቀንስልናል። ሲቀጥል እንደ ሀገር የሀገራችን ብር በሀገራችን ማስቀረት በራሱ ለሀገራችን እድገት ትልቅ ዋጋ አለው ብዬ አስባለሁ። በጣም ብዙ ጥቅም ይገኛል። ምክንያቱም ሀገር ውስጥ የሚሰራ ከሆነ ሀገር ውስጥ የስራ እድል መፍጠር ይቻላል። ሀገር ውስጥ የሚሰራ ከሆነ አሁንም የተለያዩ ሌሎች ያልተደፈሩ ኢንዱስትሪዎችን መድፈር ይቻላል። ከዛም በተጨማሪ ሀገር ውስጥ የሚሰራ ከሆነ ሌሎች ባለሀብቶችም ደግሞ መፈጠር ይችላሉ። ውጭ ከሚመጡ እቃዎች ሀገር ውስጥ እቃ መጠቀም አንደኛ የውጭ ምንዛሬን እንቆጥባለን፣ ሁለተኛ እንዳልኩት ቅድም የስራ አጥን እኛ ራሳችን ወደ ውጭ ላኪዎች እንሆናለን። ቆዳችን እንዲሁ ዝም ብሎ በጥሬው ከመሄድ እሴት ጨምረንበት ቢሄድ የተሻለ እድገት እናመጣለን። የሀገር ውስጥ ምርቶችን የመጠቀም ልምድ ገና እየዳበረ ያለ በመሆኑ የምርቶች ጥራትና አቅርቦት ላይ መስራት እንደሚያስፈልግ የሚያነሱት ነጋዴዎች፣ ይህ ሲሆን ሙሉ በሙሉ የሸማቾችን እምነት ማግኘትና አምራቾች፣ ሸማቾች ሲያልፍም ሀገር ተጠቃሚ የምትሆንበትን መንገድ ማስፋት እንደሚቻልም ገልጸዋል።